ም ጤና ክቡራት ና ክቡራን የቻነላችን ታዳሚዎች እንደምን አመሽታችኋል ለምሽቱ ባዘጋጀናቸው መረጃዎች መተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በሶስተኛው ግንባር ዶጎሎ ሆነው በቴሌቪዥን በሰጡት መግለጫ ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን ባቴኑ ኮምቦልቻን ና ሌሎችም ከተሞች እንቆጣጠራለን ብለዋል በተጨማሪም ኦፕሬሽኑ ወደ ደሴ የሚቃረብበትን አቅጣጫ እንደሚይዝም ጠቅላይ ሚኒስትሩ ተናግረዋል አብዛኛው ከተሞች በዛሬና ነገ ኦፕሬሽኖች ይጸዳሉ ያሉት ዶክተር አብይ አህመድ ጠላት ፈርሷን ልተሸንፏል አሁን የተበተነውን ኃይል መሰብሰብ የሰረቀውን ማስቀረት ትጥቅ ማስቀረት ተደራጅቶ እንዳይወጣ የማድረግ ስራዎች ናቸው የሚቀሩን ለዚህ ስራ የህዝቡ ሚና ከፍተኛ ነው ብለዋል ህዝቡ በተበተነ መንገድ የሚንቀሳቀሰውን ጠላት እየለቀመ ትጥቅ ማስፈታት አለበት ሚሊሻው ልዩ ሀይሉ በየሸጡ የሚጓዘውን የጥላት ኃይል እየለየ ትጥቅ እያስፈታ ማስቀረት አለበት ሲሉን የገለጹት ህዝቡ የጥላት ኃይል ትጥቅና የሰረቀው የሚያስረክበው ከሆነ አብዛኛው ጨቅላ ህጻናት ስለሆኑ እንዳይጎዱ በትክክል ይዞ መግቦ ተንከባክቦ እንዲያቆይ ምርኮኛ ማቆያት የጀግና ባህል ነው የኢትዮጵያዊነት ባህል ነው ብለዋል በሌላ በኩል ጠቅላይ ሚኒስትሩ ከዚህ ቀደም በተሰራ ኦፕሬሽን በምስራቅና ምዕራብ ግንባር ጋሽናን ጨምሮ አስፈላጊ ቦታዎች መያዛቸውን አስታውሶ ወደ ሰቆጣና ወልዲያ የማስፋት ስራ እየተሰራ ነው ሲሉ አሳውቀዋል በተያዘ መረጃም አሸባሪው ኃይል በጥቂት ቀናት ውስጥ ደብረ እንዳልነበረች አድርጓታል የጤና ተቋማትን አፈራርሶ አገልግሎት ሰጪ ድርጅቶችን ደረማምሶ ከፍተኛ ውድመትን ፈጽሟል እናም እንላለን በመላው የአማራ ምድር ላይ ይህን አይነት ጉዳት ያደረሰን አሸባሪ የገባበት ገብተን የእጁን እንሰጠዋለን እንጂ ሸሽቶ ወደ አድዋ ስለሄደ ብቻ አመለጠን ብለን የምንተወው አይሆንም ስለዚህ እንዳያመልጥ የሚለው ትእዛዝ ላይ አያመልጠኝም የሚል ውሳኔ ሊጨመርበት ይገባል በተያያዘ መረጃም ጁንታ ውድመት ያደረሰበት ሸዋሮ ቤት ከወራሪው ቡድን ነጻ መሆኗ የሚታወቅ ነው በዛሬ ለት የሸዋሮ ቤት ከተማ የኤሌክትሪክ አገልግሎት ተገኘም ና ወራሪው ህወሀት ቡድን ምክንያት ኤሌክትሪክ ተቋጦባቸው የቆዩ ከተሞችን መልሶ ለማገናኘት እየተደረገ ባለው ከፍተኛ አርበርብ በትናንትና ሁለት ነጻ መሆኑ የተገለጸው የሸዋሮቢት ከተማ የኤሌክትሪክ አገልግሎት አግኝቷል በተጀማሪም ደብረሲን አካባቢ ያሉ አርማኒያ አስፋቸውና ጭራ ሜዳ የተባሉ የገጠር ከተሞች በዛሬ ሁለት የኤሌክትሪክ ኃይል እንዲያገኙ የተደረገ መሆኑን የደብረ ብርሃነ ዲስትሪክት ዳይሬክተር ሙሉ ጌታ ድሳሌን ገልጸዋል ዳይሬክተሩ አያይዞም የደብረ ሲናን ሌሎች ኤሌክትሪክ የተቋረጠባቸውን ከተሞችን ሀይል ለማገናኘት እየተሰራ እንደሆነ መግለጹን የኢትዮጵያ ኤሌክትሪክ አገልግሎት መረጃ አመላክቷል የአማራ ክልል ኤሌክትሪክ አገልግሎት ነጻ የሆኑ ከተሞች ኤሌክትሪክ ሀይል እንዲያገኙ ለማድረግ የሚያስችል ቡድን ማቋቋሙን በትናንትና ሁለት ዋልታ መዘገቡ ይታወሳል በከታይ መረጃም ሁለተኛ ደረጃ ትምህርት ቤቶች ለአንድ ሳምንት ዝግ እንዲሆኑ ውሳኔ ተላለፈም የትምህርት ሚኒስቴር ከክልሎችና ከተማ መስተዳድሮች የትምህርት ቢሮ ኃላፊዎች ጋር ባደረገው የጋራ ውይይት የሁለተኛ ደረጃ ትምህርት ቤቶች ለአንድ ሳምንት ዝግ እንዲሆኑ ውሳኔ መተላለፉን አስታውቋል ትምህርት ቤቶቹ ዝግ በሚሆኑበት ከህዳር 27 እስከ ታሐሳስ 3 2014 ተማሪዎች መምህራንና ሰራተኞች ለሀገራዊ ትግል እንደየአካባቢው ተጨባጭ ሁኔታ አስተዋጽኦ እንዲያደርጉ ተብሏል በተጨማሪም ትምህርት ቤቶቹ ዝግ በሚሆኑበት ወቅትም ያልተሰበሰቡ የዘማዊ ሰብል መሰብሰብ ና ቤተሰብን የመርዳት ዘመቻዎች በስፋት እንደሚካሄዱ ተገልጿል በዚህ ሂደት ትምህርት የቆሙባቸው ቀናቶች በሙሉ ትምህርት ቤቶች በሚያወጡት የማካካሻ መርሃ ግብር መሰረት እንዲካካስ እንደሚደረግም ትምህርት ሚኒስቴር አሳውቋል በቀጣይ መረጃም አሜሪካ በኢትዮጵያ የዘር ማጥፋት ወንጀል መፈጸማ ለመፈጸሙን የማወጅ እቅዷን አዘገየች በትግራይ ጦርነት ከተጀመረ አንስቶ ከጦርነቱ ጋር በተገናኘ ተደጋጋሚ መግለጫዎችን ስታወጣ የቆየችው አሜሪካ በጦርነቱ የዘር ማጥፋት ወንጀል መፈጸም አለመፈጸሙን የማወጅ ቅዷን አዘጊ ተዋለች ናሽናል ኒውስ የተባለ ድረገጽ ይዞት በወጣው ዘገባ እንዳመለከተው አገሪቱ በጦርነቱ የተፈጸሙ ሰብአዊ መብት ጥሰቶች ላይ ያደረገችውን አጠቃላይ የህግ ግምገማ ያዘገየችው ለሚካሄዱ ዲፕሎማሲያዊ እንቅስቃሴዎች እድል ለመስጠት ነው ይህንኑን የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ረዳት ሚኒስትር የሆኑት ሞሊፊ በህዝብ እንደ ራሴዎች ፊት ቀርበው መናገራቸውን ዘገባዎች አመልክተዋል አሜሪካ ከሳምንታት በፊት ከጦርነቱ ጋር በኤርትራ ባለስልጣናት ላይ ማዕቀብ ስትጥል ልክ እንዳሆኑ ሁሉ ለዲፕሎማሲ በር ለመተው ማዕቀቡን አዘግይቻለሁ ማለቱ አይዘነጋም በሰሜን ኢትዮጵያ ጦርነት የዘር ማጥፋት ወንጀል መፈጸሙን የማወጅ እቅዷን አዘጊታ የተባለችው አሜሪካ በምስራቅ አፍሪካ ልዑኳ ጄፍሪ ፊልትማን በኩል የፌዴራል መንግስትና ህወሀትን ለማደራደር እንቅስቃሴ ላይ መሆኗ ሲነገር ሰንብቷል ከቀናት በፊት ኢትዮጵያ የተገኙት ልዩ መልእክተኛዋ ጠቅላይ ሚኒስትር አብይ አህመድን እንጨምሮ የህወሀት መሪዎችን ማነጋገራቸውን ለመገናኛ ብዙሀን ገልጸዋል አንድ አመት በተሻገረው ጦርነት በጦርነቱ የተሳተፉ አካላት የፈጸሙትን የሰብአዊ መብት ጥሰት በተመለከተ በስፋ ሲጠበቅ የነበረው በኢሰ መኮን ና በተባበሩት መንግስታት ድርጅት የተደረገው ምርመራ ሪፖርት በጥቅምት ወር መገባደጃ ይፋ መደረጉ አይዘነጋም በዚሁ ምርመራ ሪፖርት በትግራይ ግጭት የተሳተፉ ሁሉም አካላት የተለያዩ የሰብአዊ መብት ጥሰቶች መፈጸማቸው የተገለጠ ሲሆን በግጭቱ ተሳታፊ አካላት በተለያየ መጠነ ተፈጽመል ከተባሉ ጥሰቶች ውስጥ የጦር ወንጀሎች ና ላይ የተፈጸሙ ወንጀሎች ይገኙበታል ورقه تايمر رجع سن الشققر ዛሬ ረፋዱ ላይ በሺዎች የሚቆጠሩ የአዲስ አበባ ዩኒቨርሲቲ ተማሪዎች ና የዩኒቨርሲቲው ማህበረሰብ አባላት በዩኒቨርሲቲው አቅራቢያ በሚገኘው የአሜሪካ ኤምባሲ ፊት ለፊት የተቃውሞ ሰልፍ ማድረጋቸው ተሰምቷል ሰልፈኞቹ የተቃውሞ ሰልፍ ያደረጉት በኤምባሲ ዋና በር ላይ ለ ለአርባ ደቂቃ ያህል ድምጽ ሳያስሙ በጸጥታ በመቀመጥ ና የአሜሪካ መንግስት በኢትዮጵያ ውስጥ ጉዳይ የሚያደርገውን ጣልቃ ገብነት እንዲሁም የአሜሪካ መንግስት አንዳንድ የምዕራብ አለም ብዙሀን መገናኛዎች በኢትዮጵያ ላይ የሚያ የሚያሰራጫቸውን የተዛቡ መረጃዎች ለአማጺው ህወሀት የሚያሳዩትን ወገንተኝነት የሚያወግዙ መፈክሮችን በመያዝ ነው ባለፈው ሳምንት በርካታ ኢትዮጵያውያን በአሜሪካና እንግሊዝ ኤምባሲዎች ፊት ለፊት የተቃውሞ ድምጻቸውን ማሰማታቸው ይታወሳል በመጨረሻም የሱዳኑ ጠቅላይ ሚኒስትር ከጦሩ ጋር የገቡ ስምምነት የማይተገበረ ከሆነ ስልጣናቸውን ሊለቁ ይችላሉ ተባለም። ከሳምንታት በፊት በሀገሪቱ ጦር የተካሄደውን መፈንቅለ መንግስት ተከትሎ ከስልጣናቸው ተነስተው ዳግም በደረሱት አዲስ ስምምነት የተመለሱት አብደላ ሀምዶ ከጦሩ ጋር የገቡት ስምምነት የማይተገበር ከሆነ ስልጣናቸውን ሊለቁ ይችላሉ ተብሏል የሱዳን ጦር መሪው ጀነራል አብዱልፈታህ አልቡርሃን በሀገራቱ በሀገሪቱ ጦር መፈንቅለ መንግስት ከተፈጸመ ሱስ ሳምንታት መልሰው ከጠቅላይ ሚኒስትር አብደላ ሀምዱር ጋር መፈራረማቸው ይታወሳል ሁለቱ የሀገራት ባለስልጣናት ከተስማሙባቸው ጉዳዮች መካከል ሁሉም የፖለቲካ እስረኞች እንዲፈቱና አንድ ወጥ የሆነ የሱዳን ጦር መመስረት የሱዳንን ግዛታዊ አንድነት ማስጠበቅ የሽግግር ጊዜውን የሚመራውን ህገ መንግስታዊ ህጋዊና ፖለቲካዊ አሰራሮችን መወሰን የሚሉት ይገኙበታል ሪውተርስ የዜና ወኪል ምንጮችን ጠቅሶ እንደዘገበው ሀምዶክ እንዲ እነዚህ ስምምነቶች በአግባቡ የማይተገበሩ ከሆነ ስልጣናቸውን ሊለቁ ይችላሉን የተባለው ሀምዶክ ስምምነቱ እንዲተገበር ይፈልጋሉ ቢባልም ከሁለት ቀናት በፊት በአስር ሺዎች የሚቆጠሩ ሱዳናውያን የሱዳን ጦር ከሀገሪቱ ፖለቲካ እንዲገለል ለመጠየቅ ወደ አደባባዮች ወጥተዋል ሰልፈኞቹ በአደባባይ ይዘዋቸው በታዩ መፈክሮች የጦሩን ድርጊት በመውገዝ ስልጣን ለህዝብ ተላልፎ እንዲሰጥ ጠይቀዋል ከዚህ በተጨማሪም ከጦሩ ጋር የሚደረግ ስምምነትም ሆነ አጋርነት እንደማይኖር ገልጸዋል ከቡራን አድማጮቻችን ለምሽቱ ያሰባሰብ ናቸው መረጃዎቻችን እነዚህን ይመስሉ ነበር ስለ ተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን ከመረጃዎቹ ጋር አብራችሁ የቆየሁት አህናን ጣሀነኝ የዩቱብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ